ወጣቱ እጣ ፈንታውን ለማወቅ ጠንቋይ ቤት ሄደ። ኮከብ ቆጣሪ ጋር ሄደ። እንዲሁም ደግሞ መዳፋን ባቢ ጋር ሄደ። ነገር ግን አንዱም ሊሰራለት አልቻለም። ለዚህም በማለት አንድ አዋቂ ሰው ጋር ሄደና እስቲ የህይወቴን እጣ ፈንታ የሚወስነልኝ ነገር አድርግልኝ። እስቲ ቀሪው ህይወቴ ምን ይመስላል ብሎ ጠየቀው። የመንደሩ አዋቂም እንደዚህ ያደረገ ወደ ሜዳው ተራመደና ሁለት ክብ መስመሮችን ሳለ። አንዱን በጥቁር አንዱን ደግሞ በነጭ። ያንን ክብ ከሳለ በኋላ ቤት ገብቶ ኤሊያ መጣ። ከዛ በኋላ ኤሊውን መሬት ላይ ለቀቀውና እንግዲህ ተስፋ አድርግ። ይሄ ኤሊ ተራምዶ ነጭ ውስጥ የሚገባ ከሆነ ህይወት በጣም ብሩህና በጣም ያማረ ይሆንልሃል። ነገር ግን ተራምዶ ኤሊው ጥቁር ውስጥ የሚገባ ከሆነ ያንተ ቀጣዩ ህይወት ጣፋንታ ጨለማና እጅግ በጣም አስቸጋሪ ይሆንብሃል አለው። ወጣቱም በዚህ በመጓጓት እሺ ብሎ ተስማማ። ኤሊው መራመድ ጀመረ። ነገር ግን ተራምዶ ሄዶ ጥቁር ውስጥ ለመግባት ሲደርስ ወጣቱ ኤሊውን መንጭቆ አነሳው። ጠቢቡም ሰው እንደዚህ አለው፣ አንተ ልጅ ምን ሆነሃል? ትንቢቴን ለምን ታበላሽብኛለህ አለው። ወጣቱም እንደዚህ አለው፣ ህይወቴንማ አንድ ኤሊ ሲያበላሸው ቆሜ አልመለከትም አለው። እውነቱን ነው፣ ህይወታችሁን ሰበብ እየደረደራችሁ ወይ ደግሞ ሰዎች እንደዚህ ያደርገውኛል እንደዚህ ሆኛለሁ እያላችሁ ራሳችሁን ወደ ኋላ የምትገሉ ከሆነ ልክ እንደ ወጣቱ ለኤሊው የህይወቱን እጣ ፈንታ አሳልፎ እንደሰጠ ልክ እንደዛ እናንተም አሳልፋችሁ የህይወታችሁን እጣ ፈንታ ሰበብ ላደረጋችሁት ሰው እየሰጣችሁ ነው ማለት ነው። ምክንያቱም ላለመለወጥና ከዛ በኋላ ላለመቀጠል እየወሰናችሁ ስለሆነ ህይወታችሁን ለማሻሻል ለመቀየር ከፈለጋችሁ ኃላፊነቱን ወስዳችሁ ራሳችሁን በራሳችሁ መምራት መቻል አለባችሁ። የመርከባችሁ ካፒቴን ራሳችሁ መሆን አለባችሁ። ምክንያቱም የመርከባችሁን መሪ ለሌላ ሰው ሰጣችኋል ማለት ደግሞ ያንን የሆነ ሰው ሰበብ አድርጋችሁታል ወይ ደግሞ ምክንያታዊ ነን ይያላችሁ ራሳችሁን ለዛ ሰው አስገዝታችሁታል ማለት ነው። ሰዎች ተጨማሪ ኃላፊነትን ሲቀበሉ ለገዛ ራሳቸው እድገትን ያስገኛሉ። ኃላፊነት የሚሰማው ባህሪ ተጠያቂነትን ይቀበላል። ይሄ ደግሞ ብስለትን ያመለክታል። ኃላፊነትን መቀበል የአመለካከታችንና የምንሰራበት ሁኔታ ነጸብራቅ ነው። ብዙ ሰዎች በአግባቡ ከተከናወነ ነገር ጋር ስማቸውን ለማስጠራት ይፈጥናሉ። ይሁንና ነገሮች በተበላሹ ጊዜ ፈጥነው ኃላፊነትን የሚቀበሉ በጣም ጥቂት ሰዎች ናቸው። ኃላፊነትን የማይቀበል ሰው በኃላፊነት ከመጠየቅ ነጻ አይሆንም። አይነተኛ አላማችሁ ኃላፊነት የሚሰማው ባህሪ ማዳበር ነው። የማመካኘት ጨዋታችሁን አቁሙ። ሌላው ሰው ሁሉን ያደርገዋል ወይም ይህንን ማንም ሰው አያደርግም አሊያም ይሄ ያንተ ያንቺ የእናንተ ጥፋት ነው እና የመሳሰሉትን አባባሎች አስወግዱ። ኃላፊነትን የማይቀበሉ ሰዎች ተጠያቂነትን በወላጆቻቸው፣ በመምህራን፣ በተፈጥሮ፣ በራህያት ወይም ደግሞ ጂኖች ላይ ያመለክታሉ። አምላክን፣ እጣ ፈንታን፣ እድልን ወይም ከዋክብቱን ተጠያቂ ያደርጋሉ። ኃላፊነት የሚሰማው ባህሪ ገና ከልጅነት ጀምሮ መስረጽ ይገባዋል። በተወሰነ ደረጃ ታዛዥነት ሳይኖር ይህንን ባህሪ ማስተማር አይቻልም። ኃላፊነት የአስተውሎት ተግባርን ያስከትላል። አስቡበት እስኪ፣ በማይረባ ነገር ላይ የሚያተኩር አእምሮ መከናወን የሚገባውን ነገሮች ከማድረግ ይልቅ ኃላፊነትን በሌላ ላይ በማላከክ ይባትላል። ማህበራዊ ኃላፊነት የእያንዳንዱ ዜጋ የሞራል ግዴታ መሆን ይገባዋል። ኃላፊነት እና ነፃነት ጎን ለጎን ይሄዳሉ። የመልካም ዜጋ አይነተኛ መለያው ተገቢውን የስራ ድርሻ ለመወጣት ፈቃደኛ ሆኖ መገኘቱ ነው። ዊንስተን ቸርችል እንዲህ ይላል፣ የሀያልነት ዋጋው ኃላፊነት ነው ይለናል። ማህበረሰቦች ብዙ ጥፋት የሚደርስባቸው ወስላቶች በሚፈጽሟቸው ተግባራት ሳይሆኑ በመልካም ሰዎች መፍዘዝ የተነሳ ነው። እንዴት ያለ እርስ በርሱ የሚጣጭ ሰው! መልካም ሰዎች ፈዘው ጥፋትን እንዳላዩ ሆነው ለማለፍ ከቻሉ እንዴት መልካም ሊሆኑ ይችላሉ? ጥያቄው ያለው ማህበራዊ ኃላፊነታቸውን እየተወጡ የሚገኙ መሆናቸው ላይ ነው። ክፋት እንዲያቆጠቁጥ መልካም ሰዎች ምንም ነገር ማድረግ የለባቸው፣ ያን ጊዜ ክፋት ያብባል ይለናል ኤድመን ቡርክ። ምክንያትን መደርደር አቁሙ። ኃላፊነት ወስዳችሁ መቀየር ያለባችሁ ነገሮች ቀይሩ። ለውድቀቶቻችሁ ምክንያት ማቅረብ፣ ሰበቦችን ማብዛት የአሸናፊዎች ባህሪ አይደለም። ተሸናፊዎች ለምን ለስኬት እንዳልበቁ ሲጠየቁ መጽሐፍ ሙሉ ሰበቦችን ሊደረድሩ ይችላሉ። ተከታዮች ሰበቦች ተዘውታሪ በሆነ መልኩ ከተሸናፊዎች አንደበት የሚደመጡ ናቸው። እድለኛ ባልሆን ነው፣ ኮከቤ ስኬትን የሚጋብዝ አይደለም፣ እድሜ ገፍቷል፣ ብልህ አይደለሁም፣ አልተማርኩም፣ ጥሩ ቁመና ወይም መልክ የለኝም፣ ሰዎችን አላውቅም፣ ከሰዎች ጋር አልቀራረብም፣ በቂ ገንዘብ የለኝም፣ የሀገሪቱ ኢኮኖሚያዊ ሁኔታ እየተንኮታኮተ ነው፣ አጋጣሚውን ባገኝ ኖሮ፣ ደጋፊ የትዳር አጋር ባገኝ ኖሮ የሚሉ ብዙ የሰበብ ዝርዝር በዚህ መልኩ ያስቀምጣሉ። ስኬትን የሚወስኑ ሁለት ነገሮች ሰበቦች እና ውጤቶች ናቸው። ሆኖም ለስኬት የሚያስፈልገው ሁለተኛው ነው፣ ምክንያቱም እነሱ ውጤቶች ስለሆኑ። በህንድ ዝንጀሮ አዳኞች ከላይ የዝንጀሮ እጅን የሚያስገባ በዝንጀሮ እጅ መጠን የተዘጋጀ ክፍተት ያለው ወጥመድ ያዘጋጁና ወጥመዱ ውስጥ ኦቾሎኒዎችን ያስቀምጣሉ። ዝንጀሮ ኦቾሎኒዎቹን ፍለጋ እጁን በወጥመዱ
የላኛው ክፍተ ሲያሾልክ ወጥመሩ ተዘግቶ ዝንጀሮው ወዴትም እንዳይንቀሳቀስ ያደርገዋል። ዝንጀሮው ሁለት ምርጫ አለው። ወጥመዱ ውስጥ የተቀመጡትን ኦቾሎኒዎች በመተው ከወጥመዱ መራቅ ወይም ደግሞ ኦቾሎኒዎቹን ለማግኘት እጁን ወደ ወጥመዱ የላኛው ክፍተት መስደድ። ዝንጀሮው አብዛኛውን ጊዜ የትኛውን ይመርጥ ይመስላችኋል? ዝንጀሮው ብዙ ጊዜ የሚመርጠው ሁለተኛውን አማራጭ ስለሆነ አዳኞቹ በቀላሉ ይይዙታል። እኛም በዚህ ረገድ ከዝንጀሮው ብዙ አንለይም። በህይወት ጎዳና ወደፊት ከሚያራምዱን ይልቅ የኋሊት የሚጎትቱንን የኦቾሎኒውን ወጥመዶችን መርጣለን። ይህን ማድረግ አልችልም ምክንያቱም እያልን ሰበብ እንደረድራለን። እነዚህንም በማስቀመጥ የሚጠቅመን በመከወን ፈንታ ሰበቦችን እንደረድራለን ምክንያቱም በማለት የምንጀምራቸው አላስፈላጊ ዝባዝንኪዎች ወደኋላ የሚጎትቱን ኦቾሎኒዎች ናቸው። ስኬታማ ሰዎች ሰበብ አያበዙም። ለመውደቅ ቀላሉ ምክር ምንም አትጠይቁ፣ አታስቡ፣ አታዳምጡ፣ ዝም ብላችሁ ብቻ ሰዎችን ደርድሩ። ከዛ በኋላ በህይወታችሁ ውስጥ በተደጋጋሚ ውድቀቶችን ማየት ትጀምራላችሁና ስለዚህ ነው ኃላፊነትን ወስዳችሁ መቀየር ያለባችሁን ነገር መቀየር ያለባችሁ። ጁኒ ለእናቱ እንደዚህ አላት። እማ፣ የፒተር እኮ መስኮቱን ሰበረው አላት። እናትም እንዴት አድርጎ ስትለው እኔ ድንጋይ ሲወረውርበት እሱ ሽል ብሎ አመለጠኝ አለ። አያችሁ ጥፋተኛው እዚህ ጋ ማን ነው? ጁኒ ራሱ ነው። አያችሁ በህይወታቸው ኃላፊነትን የማይወስዱ ሰዎች መብታቸውንም ያጣሉ። ስለዚህ በህይወታችሁ በየትኛው አቅጣጫ ሊሆን ይችላል፣ በትምህርታችሁ፣ በስራችሁ፣ በሚትሄዱበት የህይወት አቅጣጫ በሙሉ ኃላፊነቶችን መቀበል መቻል አለበት። ምክንያቱም ኃላፊነትን የሚወስድ ሰው ራሱን ለመቀየር ዝግጁ ሆኗል ማለት ነው። ምክንያቱም ኃላፊነትን የማይቀበል ሰው ራሱን ሰበኛ እያደረገ ህይወቱን እያበላሸ እያመሰቃቀለ ይሄዳል። ስለዚህ ህይወታችሁ እንዳይበላሽ ባላችሁበት ቦታ ዘግታችሁ እንዳትቀሩ ሰበኛነትን ከውስጣችሁ በመውጣት ኃላፊነትን በመቀበል ህይወታችሁን መምራት መጀመር አለባችሁ። ኃላፊነትን ስትቀበሉ ለህይወታችሁ መለወጥ አንደኛውን ድርሻ የምትወስዱት እራሳችሁ ናችሁ። ለእናንተ ትምህርት ውጤት መበላሸት፣ ለእናንተ የትምህርት ቤት ህይወት አለመስተካከል፣ እንዲሁም ደግሞ ለውጤታማነታችሁ ማነስ ምክንያቱ አስተማሪ፣ ቤተሰብ፣ ወላጅ፣ እናት አባት፣ ጓደኛ ወይም ደግሞ በትምህርት ህይወታችሁ የማይመለከቷችሁ ሰዎች ሳይሆኑ ራሳችሁ ለራሳችሁ ተጠያቂ ናችሁ። ምክንያቱም እናንተ እነዛን ጥፋቶች ባትሰሩ ኖሮ ትምህርታችሁ ላይ ውጤታማና ጎበዝ መሆን ብቻላችሁ ነበር። ነገር ግን ኃላፊነትን መቀበል ባለመፈለጋችሁ ሰበኛ በመሆናችሁ ባላችሁበት አሁንም ስትዳክሩ ትኖራላችሁ። ምክንያቱም ሰበኛነት ስለማይለውጣችሁ፣ ስለማያሳድጋችሁ። አብዛኛውን ጊዜ እኔ እኮ ምክንያት አለኝ፣ እንደዚህ ሆንኩበት ምክንያት ስላለኝ ነው እያላችሁ ምክንያታችሁን የምትደረድሩ ከሆነ መቼም ቢሆን ለመለወጥ ዝግጁም ብቁም አይደላችሁ ማለት ነው። ምክንያቱም ኃላፊነትን በመቀበል ራሳችሁን ተጠያቂ ማድረግ አልጀመራችሁም። በህይወታችሁ ላይ ኃላፊነትን ስትቀበሉ ተጠያቂነትም አብሮ ይመጣል። ስለዚህ ራሳችሁን ጠይቁታላችሁ። ኃላፊነትን ስትቀበሉ ራሳችሁን እየጠየቃችሁ ራሳችሁን እያሻሻላችሁ ትሄዳላችሁ እንጂ ወደ ኋላ አትመለሱ ማለት ነው። ምክንያቱም አንድ ጊዜ ኃላፊነትን ወስዳችሁ ወደ ጉዳዩ ስለገባችሁ ለሚመጣው ሪስፖንስ ወይም ደግሞ ምላሽ ራሳችሁ ስለምትጠየቁ ነገ ለምትጠየቁት ለራሳችሁ ህሊና መልስ ውጤታ እያሳደጋችሁት ይበልጥ እየጠነከራችሁ ትሄዳላችሁ። ያለበለዚያ ግን ሰበበኛ እየሆናችሁ ራሳችሁን እየቀበራችሁት የምትሄዱ ከሆነ መቼም ቢሆን ውጤታማና የሚቀየር ሰው አትሆኑ። ስለዚህ ኃላፊነትን በህይወታችሁ ላይ ውሰዱ። ለራሳችሁ ያላችሁት ራሳችሁ መሆናችሁን ይወቁ። ቤተሰቦቻችሁ፣ ጓደኞቻችሁ፣ ማንም ሰው ለእናንተ ስል አይለፋም፣ ለእናንተ ስልም አይጥርም፣ ለእናንተ ስል ደግሞ አይጠየቅም። ራሳችሁ ለራሳችሁ ተሯሩጣችሁ ትደርሳላችሁ እንጂ መቼም ቢሆን ማንም ለእናንተ ጉዳይ እኔ ነኝ ያለሁት ብሎ ሊመጣላችሁ አይችልም። አንድ በጣም የሚያደንቀው ደራሲ እንደዚህ ይላል፣ አንተ ጡንቻ እንድታወጣ እኔ ስፖርት አልሰራልህም ይለናል። ስለዚህ ይሄ ምን ማለት ነው? አንተ እንድትለወጥ፣ አንተ ምንም እንድታደርግ ሌላ ሰው ተጠያቂ መሆን ወይም ደግሞ ያ ሰው ኃላፊነቱን ሊቀበልላችሁ አይችልም። ምክንያቱም በእያንዳንዳችሁ በትምህርት ህይወታችሁ ላይ እያንዳንዱን ታርጌት እየመታችሁ በሄዳችሁ ቁጥር ኃላፊነትን መቀበል መቻል መጀመር አለባችሁ። ምክንያቱም በህይወቱ ኃላፊነትን ያልተቀበለ ሰው ለመለወጥ ዝግጁ አይደለም ማለት ነው። ስለዚህ በእያንዳንዱ የትምህርት ቤት ህይወታችሁ፣ በስራ ቦታም ሊሆን ይችላል፣ ኃላፊነትን መቀበል ልመዱ። ኃላፊነትን ስትቀበሉ ሽልማቱም የዚያን ያህል ከፍ እያለላችሁ ይመጣል ማለት ነው። እስቲ ያስቡት፣ በህይወታችሁ ኃላፊነትን ተቀብላችሁ ውጤታማ ብትሆኑ ምን አይነት ሪዋርድ ኃላፊነትን ስትቀበሉ፣ ሪዋርዱ ሽልማቱ ብቻ ሳይሆን ውድቀቱ ራሱ እናንተን ለማስተማር የተዘጋጀ ነው የሚሆነው። ራሳችሁን ለራሳችሁ ተራርቃችሁ መድረስ፣ ኃላፊነትን ወስዳችሁ መቀየር ያለባችሁ ነገር መቀየር መቻል አለባችሁ። ኃላፊነትን መቀበል ማለት
በስራቹ በትምርታቹ እንዲሁም ደግሞ በተለያየ ህይወታቹ መስክ ላይ ምንድነው ያጠፋውት ብሎ ዝቅ ብሎ ችግሩን ተመልክቶ ማስተካከል ማለት ነው። በህይወታቹ ላይ ሐላፍትነትን ተቀበላቹ ማለት ችግራቹን አውቃቹ ብላሃታቹን ተጠቅማቹ ውጤታማ እንድትሆኑ እድል ለራሳቹ ሰጣቹ ማለት ነው። አንድ ጀግና መርከበኛ ነው የሚባለው ባህሩ እጅግ በሚናወጥበት ጊዜ በሚያሳልፈው ውሳኔና በሚጠቀመው ቴክኒክ ይመዘናል። አንድ ጀግና የጦር መሪ ነው ለማለት በሰላሙ ጊዜ ሳይሆን በጣም ጦርነት በዛው በተቅጥ በሚያሳልፈው ውሳኔ ይመዘናል። ስለዚህ ህይወታችሁ እንዴት ነው እየመራችሁ ያላችሁት? በህይወታችሁ ላይ ምን አይነት ውሳኔ እየወሰናችሁ ነው ያላችሁት? ልክ እንደ ጀግናው መርከበኛ ወይስ እንደ ተራው መርከበኛ? ይሄን ማወቅ መቻል አለባችሁ። ጀግና ካፒቴን ምትሆኑ ከሆነ ሐላፍትነቱን ወስዳችሁ የማይቻለውን ይችላችሁ ራሳችሁን ዲሲፕሊን አድርጋችሁ ነገሮችን መቀየር ትችላላችሁ። እንዲሁም ደግሞ ሰዎች ላይ ያሳሰባችሁ ወይም ደግሞ ልክ እንደ ሰነፉ መርከበኛ ባህሩ እስኪሰክን እየጠበቃችሁ ነው ወይስ እንደ ጀግናው መርከበኛ ያሳሰባችሁ ነው ያላችሁ? ይሄን በደንብ ማወቅ መቻል አለባችሁ። ሰነፉ መርከበኛ ልክ በባህሩ መናወጥ እንደሚያሳስበው ሁሉ እናንተ በቤተሰቦቻችሁ፣ ጓደኞቻችሁ እንዲሁም ደግሞ በአስተማሪዎቻችሁ ላይ የምታሳስቡ ከሆነ ትምህርታችሁ ላይ ለውጥ ልታመጡ አትችሉም ማለት ነው። ስለዚህ በህይወታችሁ ላይ ለውጥ ማምጣት የምትፈልጉ ከሆነ ልክ እንደ ጀግናው መርከበኛ ምንም ይሁን ምን አስተማሪው ይመቻቹ አይመቻቹ ስራ ጫና ይብዛ ነገር ግን በክፍለ ጊዜ በማጥናት ውጤታማ መሆንና ራሳችሁን መቀየር ትችላላችሁ። ልክ እንደ ጀግናው መርከበኛ ባስቸጋሪው መንገድ ውስጥ ስታልፉ ለምታገኙት ሪዋርድ ራሱ እጅግ በጣም ጣፋጭና አሪፍ ይሆንላችኋል ማለት ነው። አንድ ታሪክ ለመልገምላችሁ። በድሮ ጊዜ አንድ ንጉስ አንድን ሀገር ለመውረድ ድንበር አሳብሮ ባህር አቋርጦ ይጓዛል። እናም ከተጓዘ በኋላ ባህሩን ካለፈ በኋላ ልክ የሚዋጋበት ድንበር ሲደርስ ወታደሮቹን ዞሮ እንደዚህ አላቸው፣ መጣንባቸውን መርከቦች አቃጥሏቸው አላቸው። ወታደሮቹ ቢደናገጡም የመሪ ትዕዛዝ ነውና አቃጠሉት። ንጉሱም የርሱ ጦር ከተቀናቃኙ ጦር እጅግ በጣም እንደሚያንስ ያቀዋል ልቦናው በቅም ነገር ግን ይሄን ውሳኔ ወሰነ። ከዛም እንደዚህ አላቸው፣ ወታደሮቹን ዞሮ እንዲህ ሲል መከራቸው፣ አሁን እንግዲህ ወደ ኋላ ቢንሽሽ ውሃ ነው ያለው፣ የአሳ ምግብ መሆናችን ነው። ነገር ግን ከተዋጋናቸውም ልናሸንፍ እንችላለን። ስለዚህ አሁን ከፊታችን ያለው ወይ ሞት ወይ ድል ነው አላቸው። እናም ወታደሮቹ በልብ ሙሉነት ተዋግተው አሸነፉ፣ ድል አደረጉ። ከነርሱ በአቅምም በብዛትም የሚበልጠውን ጦር አንበረከኩ። ይሄ ምን ማለት ነው? በህይወታችሁ ላይ ውሳኔ ማሳለፍ መቻል አለባችሁ። ህይወታችሁን ለመቀየር ሰበኛ ከመሆን መውጣት መቻል አለባችሁ። ይህም ደግሞ ሐላፍትነትን በመውሰድ ይሆናል። ምክንያቱም ሐላፍትነትን በመውሰድ ህይወታችሁን መቀየር ከቻላችሁ ህይወታችሁ፣ የትምህርት ህይወታችሁ፣ የስራ ህይወታችሁ እንዲሁም ደግሞ የሚቀጥለው ህይወታችሁ ላይ ያማረ ይሆናል ማለት ነው። ህይወታችሁን ማስተካከል መቀየር የምትፈልጉ ከሆነ ሐላፍትነትን ተቀብላችሁ ህይወታችሁን መቀየር መቻል አለባችሁ። የዛሬው ክፍል 2 በዚህ አብቅቷል። እስከመጨረሻው መከታተላችሁን ለማሳወቅ ሐላፍትነት ብላችሁ ኮሜንት ሴክሽን ላይ ጻፉልኝ። አመሰግናለሁ። ባይ ባይ።